የመላጦች ውድድር ክፍል 2 ሰላም ሰላም እንዴት ናችሁ ሚኪ ነኝ አራዳ ቪሎግስ ተጀምሯል ወሳኞቼ እንዴት ናችሁ ልኝ ሰላም ናችሁ ወይ አለሁላችሁ እኔ ሰላም ነኝ እናንተ እንዴት ናችሁ ኮመንት ላይ እስቲ ንገሩኝ ዛሬም እንደተለመደው በጣም አሪፍ በሆነ ቪዲዮ ነው የመጣሁት ጠፍቻለሁ ያ እንግዲህ በሳምንቴ ነው ቪዲዮ ለቀቅኩት አልጠፋም ምናም ብዬ ነበር ግን ያው በአል ምናም ስለነበረ አልተመቻቸልኝም ነበር ለዛ ትንሽ ጠፍቻለሁ ለሱም ይቅርታ ጠይቃለሁ እንዴት ናችሁ በአል እንዴት ነበር በአል እንዴት አለፈ እስቲ ኮመንት ላይ ንገሩኝ ማን ነው ዛሬም እንደተለመደው ፈታ ምትሉበት ዘና ምትሉበት ቪዲዮ ነው ይላችሁ የመጣሁት እንግዲህ ባለፈው ክፍል 1 የመላጦች ውድድር ብዬ የሰራሁት ነበርና በጣም ብዙዎች ወዳችሁታል ምናም ኮመንት ላይም ብዙ አስተያየት ምናም ተሰጥቶበታል በእናንተው ኮመንት ብና መሰረት ደግሞ ክፍሉን ወተን ይዤላችሁ መጥቻለሁ የዛሬውን በጣም አዝናኝ ነው በጣም የምትወዳቸውን የምታደንቋቸውን አርቲስቶች ፎቶዎች እያመጣ እንዴት ነው መላጣ ቢሆኑ ምና ምን ይመስላሉ የሚለውን ነገር አንድ ላይ እናያለን በባለፈው ቪዲዮ ብዙ ኮመንት ከተደረጉ መካከል እንግዲህ አንተስ መላጣ ለምን መላጣ ሆነ ብናይ ምናም ደስ ይለኛል ምናም የሚል ብዙ ኮመንቶች ስለነበሩ እኔንም እንግዲህ እስቲ ዛሬ እንዴ ነው መላጣ ብሆን ያምርብኛል ወይስ ያስጠላብኛል እናም የሚለውን ነገር አንድ ላይ ከእናንተ ጋር እናያለን ማለት ነው በጣም አሪፍ ቪዲዮ ይሆናል ባለፈውም እንደነገርኳችሁ የቴሌግራም ቻናሌን ጆይን አርጉት ብዙ ሰው ጆይን ያረጋው ነውና ቴሌግራም ላይ እዚ ብዙ ጊዜ ማለቃቸው ነገሮች እዛ ላይ ለቃለውና እንግዲህ ቴሌግራም ላይ ጆይን ያረጋችሁ ካላችሁ አሁን ሄዳችሁ ጆይን አርጉት ሊንኩን ከስር ዲስክሪፕሽን ቦክስ ላይ አስቀምጬላችኋለሁ ሌላው ደግሞ እንግዲህ በባለፈው ቪዲዮ 70000 ሰብስክራይበር እንደምንገባ እርግጠኛ ነኝ ምናም ብዬ ነበር ገብተናል እንኳን ደስ አላችሁ በጣም አመሰግናለሁ አሁን ደግሞ ጉዞ ወደ 80000 ላይ ነንና ሰብስክራይብ ሳታርጉ ያያችሁ ያላችሁ ካላችሁ አሁን ሰብስክራይብ አርጉት ይሄን የሚገርም ፋሚሊ ሰብስክራይብ አርጋችሁ ተቀላቀለቱላለሁ እንግዲህ ብዙ ወሬ አላብዛባችሁ ቀጥታ ወደ ውድድሩ ወደ መላጦች ውድድር ክፍል 2 በቀጥታ እናልፋለን ማለት ነው ከመጀመራችን በፊት እነዚህን ፎቶዎችን የሚልክልኝ ሁሉ አዲስ ቲዩብ ይባላል በጣም ጎበዝ ልጅ ነው ዩቲዩብ ቻናል አለውና ሊንኩን ከስር ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ እዛ የገባችሁ አግኙት በጣም ጎበዝ ነው አሪፍ አሪፍ ነገሮችንም ይፖስታል ቲክቶክም አለው ዩቲዩብም አለው ሁለቱንም ከስር ዲስክሪፕሽን ቦክስ ላይ አስቀምጬላችኋለሁ እዛ የገባችሁ ቼክ አርጉት ይሄንን ካልኩኝ እስቲ በመጀመሪያ የሰላምን ሰላም ተስፋዬ በጣም ተወዳጇን አርቲስት መላጣ ስትሆን ምን ትመስላለች የሚለውን ነገር እና ያለ ማን ነው በጣም ብዙ አርቲስቶች ነው ያሉት ለመጥቀስ ያክል እንግዲህ ሰላም አለች ሃናን አለች እኔ ያለው እኔ እንግዲህ በጣም ታዋቂ ትላላችሁ ግን ሌሎች አዲስ ዓለም አለች ማህደር አሰፋ አለች እናም ሳሮን አየልኝ በጣም አነጋጋሪዋ ሳሮንም አለች ማራማይትም አለችና በቃ አሉ የሚባሉ ምርጥ አርቲስቶች የሚባሉት ሴት አርቲስቶች ይጀላሹ መጥቻሉና እነሱ መላጣ ሲሆኑ ነው ምናየውና ከሰላም እስቲ እንጀምር ሰላም መላጣ ብቱ ምን ትመስላለች የሚለውን ነገር እስቲ እንየው ሰላም የሌለ ጩጪ ነው መሰለች ወጣ ዋው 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 ጩጪ በቃ ገና ያ እንደ የሃመት ምናምን የ19 አመት ምናምን ልጅ ነው መሰለችውና በጣም ያስቃል ያስጠላል አይባልም የሰላም እኔ ያስጠላልም እናንተ ግን እስቲ እንዴት ነው ወዳጅታል አሮድዳችሁት የሚሉን ነገር ኮመንት ላይ አስቀምጡልኝ ለኔ ግን ህፃን ነው መሰለችብኝ ሰላም እንጂ በቁንጅና ምናምን አልቀነሰችም ያው ቆንጆ ናት መላጣም ብትሆን አሪፍ ናት እናንተስ እስቲ እንዴት ነው እንዴት አገኛችሁት የሰላም ተስፋዬን ፎቶ ማለት ነው እኔ ያው ህፃን መስላብኛለች እንጂ ቁንጅና ምናምን ምንም የጎደለ ነገር የለም በያስባለሁ እናንተም ኮመንት ላይ አስቀምጡልኝ ማለት ነው እስቲ በመቀጠል ደግሞ ሃናን ታሪክ በጣም ተወዳጅዋ ሃናን ምን ትመስላለች መላጣ ብቶ ምን ትመስል ነበር የሚለውን ነገር እስቲ ደግሞ እንየው በመጀመሪያ ፎቶው ይሄ ነው ያው መላጣ ሳትሆን ምናምን ኖርማሉ ፎቶ ይሄ ነው አሁን ደግሞ እስቲ መላጣ ስትሆን ምን ትመስላለች የሚለውን ነገር እንየው ዋው ሃናን ታሪክ ዋው ዋው ወንድ መሰለች ሃናን ደግሞ በጣም ወንድ በቃ ቁጭ ወንድ ነው መሰለችኝ ከነሱፉ ምናምን ደቅ በቃ ወንድ ነው መሰለችው እንዴት አገኛችሁት በጣም የሚገርም ነው ሰው ግን በቃ ጸጉር አንዳንዴ በቃ አንዳንድ ሰው ጸጉሩ ሲነሳ ሌላ ሰው በቃ ጭራሽ ይመስላልና አሁን ሃናንም እንደዛ አይነት ነገር አለ ትንሽ ወደ ወንድነት ምናምን ተጠግታብኛለች እና ብዙም ሃናን ላይ መላጥነት ያምራል ብዬ አላስብም እናንተ ያው እንደነገርኳችሁ ኮሜንት ላይ
ለናንተ ማን ነው የተመቻቹ? አሪፍ መላጣ ቢሆን አሪፍ ማን ነው? እንደገና ደግሞ መላጣ ሲሆን የሚያስጠላበት ምናምን ማን ነው? መላጣ ባይሆን ይሄ ሰውዬ መላጣ መሆን የለበትም ምናምን የምትሉትን ኮመንት ላይ አስቀምጡልኝ። እንደገና መላጣ ቢሆን አይ ችግር የለም ምናምን የምትሉትንም ኮመንት ላይ አስቀምጡልኝ። ለኔ ሃናን መላጣ መሆን የለባትም ነው ብዬ ማስበው። በጣም ያስቃል። ወንድ ነው የመሰለችኝ ሳያትና፣ ለኔ እንደዛ ነው የተሰማኝ። እናንተ እስቲ ደግሞ ኮመንት ላይ አስቀምጡልኝ። ወደ ቀጣይ እንለፍ እስቲ ደግሞ። በጣም እንግዲህ አነጋጋሪዋ ሳሮን አየልኝ መላጣ ብትሆን ምን ትመስላለች የሚለውን ነገር እንየው እስቲ ደግሞ። በለው ዋው ሳሮን፣ ዋው ሳሮን፣ እንዴት አገኛችሁት? ዋው ትንሽ የሳሮንም በጣም ይከብዳል። አዎ ይከብዳል። እኔ አልተስማማኝም። ሳሮን ትንሽ ሳሮን አያምርባትም። ጭራሽ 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 ሳሮን አያምርባትም። እንዴት አገኛችሁት የሳሮን? እኔ አልተመቸኝም፣ ምንም አልተመቸኝም። እስካሁን ካየሁት የሳሮን በጣም የሚደብረው ነው እና መላጣ ባትሆን ይሻላል ብዬ ነው ማስመው። ሳሮን ሰላም ኖርማል ነው፣ ትንሽ ህፃን መሰለች። ሃናን ደግሞ ወንድ መሰለች ብዬ ነበር። የሳሮን ግን ትንሽ ይከብዳል። እንዴት አገኛችሁት እናንተም እስኪ ኮመንት ላይ አስቀምጡልኝ። ለእኔ ሳሮን እንደነገርኳችሁ ነው፣ አልተመቸኝም። ገራሚ ነው የሳሮን በጣም። በቀጣይነት በጣም ስጓጉለት የነበረው የራሴን ፎቶ እኔ መላጣ ብሆን ምን ይመስላል የሚለውን ነገር እስቲ እናየዋለን ማለት ነው። ፎቶ የሚሆነው ይሄ ነው። እንግዲህ ያው ሸበላው ትላላችሁ፣ ይህን የመሰል ልጅ አሁን እስቲ መላጣ ሲሆን ምንድን ይመስላል የሚለውን ነገር እናየዋለን። በጣም ጓጉታችኋል ብዬ አስባለሁ። እኔም በጣም ጓጉቻለሁ። ምንድን ነው መላጣ ብሆን ምን ይመስላል የሚለውን ነገር እስቲ አንድ ላይ እንየው። ይህ በጣም ከባድ ነው ለማየት ራሱ። ምን እመስላለሁ? እኔ በጭራሽ መላጣ መሆን የለብኝም በጭራሽ። በጣም ገራሚ ነው። እንዴት አገኛችሁት? ያው ያስጠላል ነው የምትሉት በእርግጠኝነት። እኔ አልተመቸኝም፣ ግን በጣም ያዝናናል። ያ መላጣው እንደዚህ ነበርኩ። በስማም ሽማግሌ ነው መስሏ። ገና አንድ ፍሬ ልጅ ትላላችሁ። ይህን ብዙ ማየት የለባችሁም። ወደ ቀጣይ። በቀጣይነት ማህደር አሰፋ ጠፍታለች፣ ከፊልሙ ኢንዱስትሪ ምናምን ጠፍታለች። ብዙ ወሬዎች ይወራሉና ማህደር ላይ አሁን ከፊልሙ ኢንዱስትሪ ጠፍታለች። ግን ማህደር አሰፋ መላጣ ብትሆን ምን ትመስላለች የሚለውን ነገር እናየዋለን። እስካሁን የቅድሙ የኔ እየገረመኝ ነው የኔ ፎቶ እና በጣም ያስቃል። ሰው ለካ መላጣ ሲሆን እንደዚህ ነው። እና እስቲ ለማንኛውም ወደ ማህደር እንለፍና ማህደር መላጣ ብትሆን ምን ትመስላለች የሚለውን ነገር እኔው መዲ እስቲ። መዲ ዋው ዋው ዋው፣ ገራሚ ነው በጣም መዲ። ቁንጅናዋን የመዲን ቀንሶታል። እውነት ለመናገር መዲ በፀጉር ነው እንጂ ያለ ፀጉር ያው ቁንጅናዋ ትንሽ እንትን አለ። ያ መላጣ ሲሆን እኔ ሰላም ናት እንግዲህ ቁንጅናዋ እንዳለ ያለው እንጂ ሌሎቹ መላጣ ሲሆኑ ትንሽ ከቁንጅናቸው ዝቅ ይላሉ። እንግዲህ ማህደር አሰፋ በጣም ቆንጆ የምትባል አርቲስት ናት እና ግን መላጣ ስትሆን ትንሽ እና ያው የማህደር እስከዚህም ነው ያው ትንሽ ቀነስ ብሏል። ግን መላጣ ስትሆን ብዙም አያስገርምም። ምንም ደንገጥ አላደረገኝም ብዙም። ግን እስቲ እናንተ ደግሞ እንዴት ነው የሚለውን ነገር ኮመንት ላይ አስቀምጡልኝ። ለእኔ ያው ኖርማል ነው። አዲስ አለም ጌታነህ በጣም ተወዳጁ አርቲስት አዲስ አለም ጌታነህ መላጣ ብትሆን ምን ትመስላለች የሚለውን ነገር ደግሞ እናያለን። ያው አዲስ አለም ምን ትጠብቃላችሁ? እስቲ እንዴት ነው መላጣ ምናምን ስትሆን ምን አይነት ነገር ትጠብቃላችሁ? እስቲ ኮመንት ላይ አስቀምጡልኝ። እኔ መላጣ ብትሆን አዲስ አለም ኖርማል ነው የሚመስለኝ፣ ብዙም እንትን የምትል አይመስለኝም። ግን እስቲ እንየው። አዲስ አለም አዲስም ወንድ መሰለችኝ። አዲስም አዲስ አለም እንግዲህ ዋው ወንድ ነው የሚመስለው አዲስ አለም። እንዴት አገኛችሁት?
ሰው ይቀየራል። ግን የሚገርማችሁ ነገር በጣም ነው በቃ መላጣ ሲሆን ሰው የሚቀየረው። አሁን አዲስ ዓለምን እንዲህ መላጣ ምናምን ሆና ብታዩት እኔ መንገድ ላይ ምናምን መለዩዋትም አይመስለኝም። እና ሌላዋ ደግሞ ማራማየት፣ እንግዲህ ማራማየትን ታቋታላችሁ ብዬ አስባለሁ። እና መላጣ ስትሆን እንግዲህ ያው ከባባ ጋር ነው መጀመሪያ ፎቶ ይሄ ነው ከባባ ጋር። እስቲ መላጣ ስትሆን ምን ትመስላለች የሚለውን ገራሚ ነው። ይሄን በጣም ገራሚ ነው። ልጁ ምናምን ከልጁ ጋር ፎቶ የሚነሳ አይመስልም። ጩጬን የመሰለችኝ በጣም ማራማየት ገና ማለት ነው። በቃ ማን ነው ጩጬ ነበር ጩጬ ትመስላለች ምናምን ያልኩት እና ማራማየትን በጣም ህፃን መሰለች ታውቃላችሁ። መላጣ ስትሆንና ከልጁ ጋር ምናምን ይመስላል። ባባ ከልጁ ጋር ፎቶ የተነሳ ምናምን የመሰለኝና ያ በጣም በጣም ገራሚ ነው። በጣም ማራማየት ያው ቁንጅኗንም ቀንሶታል ብዬ ነው የማስበው። ያው በፀጉር ይሻላል ማራማየት። እንግዲህ ሰላም ነው እስካሁን እየመራች ያለችው። ኮመንት ላይ እንዴት ነው እናንተ የተመቻችሁ የቱ ነው ያልተመቻችሁ የቱ ነው ምናምን የሚሉትን ነገሮች ንገሩኝ። ፈታ ብላችኋል ዘና ብላችኋል ብዬ አስባለሁ። ፓርት ስሪ ደግሞ ክፍል ሶስት እንዲቀጥል የምትፈልጉት ከሆነ ኮመንት ላይ ምናምን አስቀምጡልኝ። የማን የማን ይሰራ የሚለውን ነገር ኮመንት ላይ አስቀምጡልኝ። በሚቀጥለው ይዤላችሁ እመጣለሁ። ማን ነው ያ? እንግዲህ ዛሬ ኮመንቶቻችሁን ይዤላችሁ አልመጣሁም። ቪዲዮቹ ትንሽ ረዘም ይላሉ ስላሰብኩኝ በሚቀጥለው ኮመንቶቻችሁን ይዤላችሁ እመጣለሁ። የዛሬውን ቪዲዮ በጣም እንደተመቻችሁ እርግጠኛ ነኝ። ያላችሁ ማንኛውም አስተያየት ኮመንት ላይ አስቀምጡልኝ። እኔ ማግኘት የምትፈልጉ በፌስቡክ በኢንስታግራም አለው፣ በተለይ በኢንስታግራም አለው፣ እዛ የገባችሁ አገኙኝ። ይህን ቪዲዮም ላይክ ሳታርጉ እያያችሁ ያላችሁ ካላችሁ አሁኑ ላይክ አድርጉ ትላለሁ። ሰብስክራይብ ሳታርጉ እያያችሁ ያላችሁ ካላችሁ ሰብስክራይብ አድርጉ። በሚቀጥለው በአሪፍ ቪዲዮ እስከምንገናኝ ድረስ የአገሬ ልጆች ደህና ሁኑ። አመሰግናለሁ።